ባለፉት 3 ቀናት የኢሃደግ እህት ድርጅቶችና ያጋር ድርጅቶች ስራ አስፈጻሚ አባላት የፓርቲያችንን ውህደት በሚመለከት እንዲሁም አዲሱን የፓርቲያችንን ፕሮግራም እና ግንባታችንን በመወያየት በሶስቱም አጀንዳ ላይ ጥልቅ የሚያግባባና የሚያቀራርብ እንዲሁም በአቀራረብ እጅግ ዲሞክራሲያዊ የሆነ ሁሉም ሐሳብ በነጻነት የተንሸራሸረበት ውይይት በማድረግ ውሳኔዎች አሳርፏል። ይህ ለኢትዮጵያ ሕዝብ እና ለፓርቲያችን አባላት ሁሉ ታላቅ ድል ስለሆነ እንኳን ደስ ያላችሁ ለማለት ፈልጋለሁ። በዚህ ውይይት በመጀመሪያው ቀን ለየብቻ የነበሩ ፓርቲዎች ተዋህደው ፕሮስፐሪቲ ፓርቲ ተብለው የብልጽግና ፓርቲ ተብለው ብልጽግናን ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነጻነትም በሁሉም ሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንዲሆን እና አሁን ባለችው ኢትዮጵያ ውስጥ የተወታተነ ጉልበት ሰብስበው ብሎ በጋራ መቆምና መምራት እንድንችል መወሰናችን እጅግ በጣም ድንቅ ውሳኔ ነበር። በዚህ ውሳኔ ውስጥ አንደኛ እያንዳንዱ ምርጫችን ህግን የተከተለ እንዲሆንና በውይይት በዲሞክራሲያዊ መንገድ እንዲፈጸም በማድረግ የተሳካ ውጤት ማምጣት ተችሏል። ሁለተኛ የፌደራል ስርዓቱ አዳጊ በየጊዜው የሚሻሻልና የሚያድግ በመሆኑ እስካሁን የነበሩበት ስህተቶች በሚያርም ብዛ ቋንቋ ብዛ ካልቸር ብዛ ፍላጎቶች ያሉባትን ሀገር ወጥ በሆነ መንገድ ሳይሆን ለሁሉም ወቅና በሰጠና ባከበረ ሁሉም ባሳተፈና በሚገባቸው ልክ የሚያስፈልጋቸውን ማጥቀብ በሚያስችል ማንነት የሚደራጅ ፓርቲ እንዲሆን ሆኖ ተወስኗል። በዚህ ማርባ ፓርቲያችን ከአማርኛ ተጨማሪ ኦሮምኛ፣ ትግረኛ፣ ሶማሊኛ፣ አፋርኛ የኢስራ ቋንቋ አርጎ ከመወሰኑም በላይ ከነዚህ ቋንቋዎች የፌደራል መንግስቱ የኢስራ ቋንቋ እንዲሆኑ እንደሚሰራም ወስኗል። ይህ ኢትዮጵያውያን አንዱ ካንዱ ተምሮ በጋራ የጋራ ሀገራቸውን ለመገንባት ያላቸውን ፍላጎት ይበልጥ የሚያጠናክርና እስካሁን ከነበረው በእጅጉ የላቀ እድገት ተደርጎ ሊወሰድ ይችላል። ከዚህም ባሻገር እያንዳንዱ ህዝብ በልኩ የሚሳተፍበትና ሌላውን የሚያከብርበት የዲሞክራሲ አውድ ለመፍጠርም ከመግባባት ላይ ተደርሷል። ውይይቱ በጥቅሉ ለኢትዮጵያውያን አዲስ ተስፋ ያመጣ፣ ኢትዮጵያ በሚቀጥሉት 10 ዓመታት ወደ ብልጽግና ተርታ ለማሸጋገር የነበረንን ትልም ለማሳካት በእጅጉ የሚያግዝ በመሆኑ በታላቅ ደስታ ያጠናቀቅን ሲሆን መላው የድርጅታችን አባላት የኢትዮጵያ ህዝቦችና የኢትዮጵያ ወዳጆች እንኳን ደስ ያላችሁ ለማለት ፈልጋለሁ። አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።